ediyorum. Bak, en güzel en zamanda geldi. መጀመሪያ ውድ ጊዜያቸውን ሰውተው ያው እንግዲህ እንደምታያቸው እንግዶቻችን ደርሰዋል ሰይፉ በቤት ላይ ታድመዋል ያ ክብሮት ሰላምታ ቤቲ ከመላው ዓለም ነው የሚታየው እግዚአብሔር ፈቅዶ በሰዓቱ እንድንገናኝ አድርጎናልና ክብር ምስጋና ለሱ ይሁን እናመሰግናለን አዎ ቤቲ ዛሬ ስላለው ስለ እንግዶቻችን የሰማችሁ ነገር አለ መሰለኝ ሴት መስላን የመጣች ምንም አልተማሩም ምንም አልተማሩም ምንም አልተማሩም ታያቸው ግን በቃ አዎ አይደል ይሁን ነገር አለ አዎ እንደዚህ አበባ የሚያስመስሉኝ ሰዎች አሉ ከጀርባይ ፊዮሪ ሽፎንን አመሰግናለሁ እንዲሁም አፍሮ ስታይል ቲጂንም አመሰግናለሁ እነሱ ናቸው ተባብሮ ሴት ያረጉኝ ይላል አመስግኑላ አዎ በተከታታይ በነበረው ቀረጻ ላይ ወንድማችን ይያልኩ ነበር ማወራው እህታችን እንኳን ደህና መጡ እንኳን ደህና መጡ እንኳን ደህና ቆየን ታይሽሻው እንኳን ደህና ቆየን ዛሬ ድስትሽ የለም ምንድን ነው ያው ድስቱ አሁን ረከሳ ሽንኩርት ትንሽ ረከሰ ነው ያው እዛው አስቀምጬ እየተሰራበት ስለዚህ መጠነኛ የዋጋ ለውጥ ሽንኩርቱ ላይ ሲከሰት ቤት ይቀመጣል ይሄ ደግሞ ስጋ እስኪመጣ ይሄ እንኳን አንተን ምላስ ሊይዝበት ነበር ያመጣው ይሄ ደስ ይላል በቃ እንደምንም ታግለሽ የሽንኩርቱን ዋጋ አስቀን ከ125 ወደ 75 አዎ አንበሳ ነች አዎ አሁን ደግሞ በትግል ወደ ስጋው እየሄድን ነው ወደ ስጋው ስጋውም የማይወርድበት ምንም ምክንያት የለም አዎ ጥንድ ከብት ምን ለካገር ሆነን እንዴት የስጋው ዋጋ እንዲህ ብንድ ብድ እንዳለ አይገባኝም አይደል በጣም ወይስ እኔን ቆጥረው ነው ከጥንድ ከብት ደስታ ነገር አለ ወይስ አይ በላተኛውን በጨመረ ቁጥር እኮ ያወጣ ይገዛል ሁሉ ጊዜ ከስጋ ጆክ በጣም ይወደድኩት ባሳለፍነው ሳምንት የሰማሁት በጣም ይወደድኩት ስጋን ፈጫለን ብሎ ለጥፎ ተደወለለት ስጋን ፈጫለን እስኪ አስቡት አቤት ጤና ይስጥልኝ አቤት ስጋን ፈጫለን የሚል እዚህ ተለጥፎ አይቼ ነበር ፈጪው ነህ አዎ እኔ ነኝ የምፈጫው ማማ የት ሰፈር ነው ማማ ሰንጋ ተራራ አዎ ጥሩ ሰፈር ነው አንፈጫለን አዎ ትፈጫለን አሁን በፍጥነት ናልኝ በርከት ያለ ስጋ ነው ሁሉንም ትችላለ ማሽን ካለ አረ ትችል ትችል መጣው እዛው ነኝ መጣ ልክ ከቻለ አዩት መጣው እኔ ነኝ አንተ ነህ የት ማሽኑ ደጅ ሆኖ ነው አይ ማሽኑ ይሄ ነው ወይ በዚህ አይነት እንደው ስትመጣ አደጋ ገጥሞ እንደው ጥርስ ቢወልቅ ኖሮ ማሽኑ ተበላሽቷል ልትለኝ በደደም ቦን ፈጫለሁ ማማ አንመረው ማማ ልቀ ሽሮም ፈጫለሁ ስጋ ከሌለ ይጋብዙኝ ብሎ ነው የሚገባው አይ ደስ ያለኝ ቀልድ ነው ደስ ብሎኝ ስጋ በዛራ ሌላው በጣም የሚገርመው ስጋ እንዲህ ብድ ብድ ያለበት ዋና ምክንያት እኮ ጥናት አደረኩኝ እንደው አንድ ተመልካች አንድ ቪዲዮ ላከልኝ ለካ ብቻችንን አይደለንም ስጋም እናባረረው ይሄን ቪዲዮ እስኪ እቺ ግን እቺ አይደል አበሻ አይ በሜካፕ አጋታለች ልጅ እንዲያያዙ እንደዚህ እኔ እንኳን እንዲያ በደንብ ነው አያያዙ ደሞ አዋዜው ላይ ምን ማለት ሰነፈጣትም ማለት ምን እንዳስታወሰ ይታቃል ግን ልጅ ሰርግ ቤት ሄዱ ከ8 ሰዓት እስከ 10 ሰዓት ይበላል ስጋ ኦ ከዛ የሙሽሮ አባት መጡና ከ8 እስከ 10 ከባድ ነው ወንድሜ መቃም አይቻልም ብለ ማን እዛ ጋር አንዴስ ስጋ መቃም አይቻልም ስጋ መቃም ከልከለ ዝም ብሎ እሱ ዝም ብሎ አንዳንድ ሰው እኮ እንዲህ ነው ሰርግ ቤት አዎ አዎ አይደል በቃል ያደርጋል የሙሽሮቹን በቃል ነው ያለው ከገባ አይወጣም ሰርግ ላይ ምን ተዘባቸው ብዙ ነገሮች እኮ አሉ ማለት አያያዝ ራሱ እንዴ በጣም አንዳንዱ ሰው እኮ ሁሉንም ይሞላና ባይኑ ራሱ ወረፋ ይዛል ሰርግ በጣም እኮ ሰርግ ከባድ ነው በጣም በነገራችን ላይ ሰርግ ነገር ከተነሳ
ቤተሰብን መመስረት ሀገርን መመስረት ነው ባሳለፍነው ሳምንት እንግዲህ ይፋ የሆነ ጉዳይ ነው በሚሊኒየም አዳራሽ 1000 ሙሽሮች እንዲህ አይነት ሰቆቃ ሳያዩ ይሞሸራሉ የዚህ ፕሮግራም የክብር አምባሳደሮች ተብሎ የተመረጡት ደግሞ ደስ የሚሉ ምንወዳቸው የፊልምና ቲያትር ሰዎች ናቸው። ዛሬ እንግዳም ይሆናሉ። ተወዳጁ ተዋናይ ሹአፈራው ደሳለኝ እዚህ ነው ያለው። ሹአፈራው እዚህ በጣም ምንወዳት እመቤት ወልደ ገብርኤልም እዚህ ነው ያለችው። አየሽ ፌስቲቫል በተለያየ አጋጣሚ በተለያየ ችግር ምክንያት መጋባት ላልቻሉ ለሁለተኛ ጊዜ በሚሊኒየም አዳራሽ ነው የሚደረገው። ይሄን አጋጣሚ መጠቀም አሰብሽ ወይስ ምንድነው? ያሰብኩ ያሰነኝ እሺ እሺ ባልም ያመጣሉ ራሳቸው ባል ከራስ ባልማ እንደ አሃ አንዳንዴ ዘፈለ ያለኩ አሁን ይሰርጋ ወይ ምከራ ይፈልክሽ ጡራው ጡራው አማጭ እንም ይል ዘፈናል አይደል ለሚያመጣል ሰው ያው ታሪካ አመጣጥ ቢኖር እንዴ ምናልባት አሁን ከሱስ ወተሻል መልክሽ እየመጣ ነው ወዝዋ ነው ተደሳለ ዋው ስለዚህ 2016 በነገራችን ላይ ልክ እኔ ጫት እነዚህ ነገሮችን ካቆምኩ በኋላ ነው ላግባ እንደ ያልኩት አንዳንዴ ሱሱን አግብቶ የሚኖር ሰው አለ በ2016 ከዛ ወጥተው ትክክለኛውን እሱም ይፈቅደውን ጋብቻ እንዲያደርጉ እንመኛለን ስለዚህ እድሉን እናመቻችልሻለን የባሉን እድል ነው አዎ እስቲ እጃችሁን አውጡ ከቅኝት ባንድ ወንድሞቼ ናቸው እነዚህ ከነኝ እንዳትል ማናገባ ማናላገባም ያላገባ እጁን ያንሳ ያላገባ አይሻልም ይላል ዳኒ እስኪ በድምጽ አግብታል አላገባም በድምጽ ልገምት ባገኛ አገባለሁ ወደብኝ ገባኛ ፈልጋል ግን እስቲ ወደዚህ አይ ወደዚህ ማለት ወደዚህ ይሄ በቅርቡ ነው መሰለኝ ይሄ በቅርቡ ነው ይሄንን ሰምታ መቼ ማንጀቷ ማይውላውስ አትኖር አስባላስባ እዚህ ውስጥ ራሱ አጣጣ አስባልሽ ከንዴ እስኪ ከንዴ አግብቷል አላገባም ይሄ አግብቶ እየደበደባት ነው ኧረ እባክህ እግዚአብሔር በለ አዎ እንዴ መደብደብ ድሮ ነው የቀረው አሁን በፍቅር ያኖርና ከንዴ ይዞ አልቦታታ ላ እስኪ ሚስተር ቤዝ አግብቷል አላገባም አግብቷል ይሄ አግብቷል አይ እንደ ጎል ነው አግብቷል ግን ተሽሮበታል ሊቨርፑል አንተ ያንተ ጉዳይ በቫር ነው የሚታየው ያንተ ክሎብ ወንዴስ አግብቷል አላገባም እስኪ የገባይን ከሆነ በቅርቡ ለሞለድ ሐሳብ አለው ሌላ አዎ ተጨማሪ ልጅ አዎ ወንዴ ቤተሰቡን አክባሪ በጣም ነው ማደንቀው ነው ለመናገር ስላንታ ወርቻ ያላቀም ስል ይሰላል ጎል ለጎን ደግሞ ክራርም ይመታል ክራር ይመታል ክራርና ትዳር ጥሩ ናቸው አይደል በጣም ትዳር ይመታል ሁለቱም ላይ ትዝታ ይበዛል ማይነር ዘፈኖች በክራር ሁሉ ጊዜ ግን ወጣት በጣም ደስተኛ ትዳር አለውና ስለሚስት ብዙ ጊዜ ተነግረኛል በዚያ አጋጣሚ ወንዴ ነኝ ቻልሽ ዴ ላንቻ ክብሮታለኝ ወንቀጥለው አይ ለማፋታት ነው ያስቆኝ ወንቀጥለው ኖቬል ትሸለማለች መቻራንተ ለታፋታው ነው እንዴ ተጋቡ ይያልከ ወንዴ ነኝ ቻለሽ ነው ያልኩት አይደል እንዴ ጥሩ ነች ስንት ልጅ ነው ያለ አውላድ ነው አንድ ነው ካንተ ጋር ሁለት ነው ማለት
ትንራችን ላይ ባለቤት የሶስት ልጅ ነው ያለኝና ከሰውሽ ጋር سنተዋወቅ እንዴት ነው ምናምን ስባል ማው ሷማ ያው እንደምታዩት ነው አራት ልጅ ይችላል አይደለም እኛ ራሳችን ሚስቶቻችን ላይ አንዳንድ ልጆች ነው ትክክል እስኪ ልጅ ያልሆነ ጁኒያንስ አዚህ ጊዜ አለ ማለት ተቻችለን ተዋደን ተፋቅረን ያለው ለማለት ነው አይደል? ክብር ለሚስቶች አሜን። በርጋሽ ለበዚህ ምዝናኛ ዝግጅት ላይ ሳቅጣታ ብቻ አይደለም የጽድቅ መንገድ ላይ ቆመው ይችላል ወገኖች አሉ። በዚህም ሳምንት ታማው አልጋ ያዟሉ። ባካቹ አግዙንና ቆመን እንድንሄድ እርዱን። እግዚአብሔርን የሚያስደስት ስራ ይላሉ ስራ ስሩ ይላሉ። የነሱን ቪዲዮዎች አይተን መለስ እንዴት ናችሁ ተመልካቾቻችን? ኮሜዲያን አሌክስ ነኝ። ዛሬ ከቀሉ ውጪ ህይወት ለማዳን አንድ የምንወዳት እህታችን መልካም ፍቅሩ ቤት እንገኛለን። ከባድ የጤና ችግር አጋጥሟታል። እስቲ ያለውን ነገር እንከታተልና አብረን እንመለሳለን። መልካም ቆይታ። እሺ መልካም እንዴት ነው? እስቲ አሁን የህክምናው የተባለው ነገር ምንድነው? እስካንድ ሚሊየን ብር ደረጃ ደርሳል። ዘንድሮ ነው ትምርት ተመረቀሽ? በክሊኒካል ፋርማሲ። ስለዚህ አስቸኳይ ነው ይሄን ህክምና የተባለ? ህክምናው ቢያንስ የካቲት ያሉ ዶክተሮች ህክምናው ቶሎ ካልተደረገ ከእንግዲህ በኋላ ሰርጀሪ ብትሰሪ እንኳን የማይሰራበት ጊዜ ላይ ልትደርሺ ትችያለሽ ብሎኛል። ትንሽ ከቆየ ና ቶሎ መደረግ እንዳለበት እነሱ ነግረውኛል። እንግዲህ ተመልካቾቻችን እንደሰማነው ነው የእህታችን ህይወት በእጃችን ነው። በዚህ ደግሞ ኢትዮጵያኖች በመረዳዳት የታወቀነን የመልካም ፍቅርን ህይወት ቀና ማድረግ የምንችለው ከፈጣሪ ጎን በመሆን እኛንና ዋካችሁ በዚህ አካውንት በማስገባት እንደዚሁም ከዚህ ስር ባለው ስልክ ቁጥሮች እየደወላችሁ የእህታችን የህክምና ወጪ ለመሸፈን የምትፈልጉ ሁሉ በፈጣሪ ስም ለምናችኋለሁ። እንግዲህ በፋርማሲ ተመርቃ ዝንትሮ ብዙ ነገር ቤተሰባንም የምትረዳ ሀገሯን የምትጠቅም ነበረች። ስለዚህ ይህንን ነገር ሁሉ ከዚህ ጤና እንድታወጣ በፈጣሪ ስም በድጋሚ ለምናችኋለሁ። አመሰግናለሁ። ብዙ ደጋግ ኢትዮጵያውያኖች አሉ። ዘር አይሉም፣ ሃይማኖት ጾታ አይሉም፣ ብቻ በእግዚአብሔር እጅ ስለተያዙ ካሉበት ሆነው ገንዘብ በመላክ ሊሆን ይችላል፣ በጸሎት በማሰብ ብዙ በዚህ ፕሮግራም ላይ የቀረቡ የተለያዩ ችግረኞችን ያገዙዋሉና ለነዚህም እንደሚደርሱላቸው ተስፋ አደርጋለሁ። አስቀድመን ግን ቀብድ ነው እና መሰግናቸው። አዎ እግዚአብሔር ይስጥልን። አላህ ይስጥልን። ለመላው ኢትዮጵያውያን ያው በድምቀት ተከብሯል ዛሬ። እንኳን ለኢሬቻ በዓል በሰላም አደረሳችሁ ብለናል። እንኳን አደረሳችሁ። ያው ሌላም ልጅ የመዝናኛ ዝግጅት አለ። ዘፈኑ ተዘግሷል። በጣም አሪፍ ነው። አዎ ጊዲ አሪፍ። አዎ አይደለ? አዎ ጥሩ ስራ። የዘፈኑ ራስ ምንድነው? ሳሳውልሽ። ሳሳውልሽ። አዎ ሳሳውልሽ። አንተ ራስህ ሳስታ ነው። ተው ጠንከር በል ወንዴ። ያው ከመልክቶች በኋላ ሰይፉ ቤቤስ መለሳል። ቅኝት ባንድ አለ። እንግዶቹ ደስ የሚሉ እንግዶች ናቸው። ስለመጣችሁ ከልብ ነው እናመሰግነው። ቅኝት ባንድ አለ፣ እንግዶቹም አሉ። ልጅ የመዝናኛ ዝግጅቱ ድምቅ እንዳለ ይቀጥላል። ከመልክቶች በኋላ እንመለሳለን። ቅኝት የታልታ? Thank you.